ለእድገቱ ለሁሉም ነገር በጣም ከፍተኛ እድገት የሚሰጥና የሁለቱም ህዝቦች መቀራረብ የሁለቱም አንድ ህዝብ አንድ ደም የሚተሳሰሩ ህዝቦች መገናኘታቸው ለእድገቱ በጣም ያቀላጥፋል ቢያስባሉ። አሁን በጣም ደስ ይለኛል ኢትዮጵያና ኤርትራ ባንድ ላይ የሚሄዱ በጣም ደስ ይለኛል። በጣም ደስ ይለኛል። በጣም ደስ ይለኛል። ኤርትራና ኢትዮጵያ ደግሞ ከመጀመሪያ ወንድማሞች ናቸው። በተፈጠረ ኩነታት ተረቃቅቦ የነበሩ ህዝቦች ሲገናኙ፣ ወንድማሞች ሲገናኙ፣ እህቶች ሲገናኙ በጣም ነው ደስ የሚለው። ለኢትዮጵያና ለኤርትራ ብቻ ሳይሆን ለዓለም ሁሉ ነው ሰላም የምንፈልገው። ለሰላም ብለን ነው ለአላህ ነው የምንጸልየው። ኢንሻአላህ አሁን ለኢትዮጵያና ኤርትራ አንድ እጅ ሆነን በቃ ሁሉ ስራ በጋራ ነው የምንሰራው። ከአሁን በኋላ እነዚህ ሁለት ሀገሮች መንግስታት የተደረገው የሰላም እርቅና አሁን ያለው ደግሞ የኢንቨስቱ የኤምባሲው መክፈቱ ምናምን ለኛ ለነዚህ ዝች አሁን ባለንበት ጊዜ እኛ ወለዶዎች በበለጠ ተጠናቅሮ እንዲሰራና የሚመጣው ደግሞ የተመቻቸ ዘመን የሚሆንበት ባቡ ስለተከፈተልን አዚህ በጣም ነው የምናመሰግነው። በቃ ደስተኞች ነን። ደግሞ በሁለቱ መንግስታት በሁለቱ ህዝቦች ደግሞ በውስጣችን ምንም ቂምና ጥል ስላልነበረ አሁን ይህን ነገር ባብ ከተከፈተ በኋላ ደስተኞች ነን። ለሁላችንም ደስታና በቃ የሰላም የእርቅ የሁሉም ሁኔታዎች ስለሆኑልን በጣም ተደስተናል።